ሄሎ እሺ ሰላም አለካ በጣም ነው ወደርኩት በጣም ለኔ ያን ወደርከው አልወደርከው የራስህ ጉዳይ አሃ ሰላም ጤና ቤተሰቦች ማይኮ ነኝ ዛሬም በሌላ ፕራንክ ቪዲዮ በድጋሚ ተገናኝተናል ዛሬ ፕራንክ ማደርገው ጌች ፈታሾ የፕራንክ የማሳብ ጌቾ በጣም በትልቅ ፕሮዳክሽን በጣም በሚገርም አይነት ቀረጻ በሚገርም አይነት ሳውንድ የሚገርም ቪዲዮ ክሊፕ ሰርቶ ቪዲዮውን ልኮልኝ ነበር ከቀናቶች በፊት ማለት ነው ቪዲዮውን ሳይው በጣም ያስደነግጣል የምሬ ነው እናንተም ሲወጣ ታዩታላችሁ ግን ቪዲዮውን ሲልክልኝ አብሮ ይላክልኝ አንድ ቴክስት ነበር ማይኮ ገና አልወጣም አደራ ካንተ ወጪ ሌላ ሰው ጋር እንዳይወጣ ሳይወጣ ላንዲት ልጅ ልከላታሉ ቪዲዮ ይሄን ቪዲዮ ይዛሂዳ ጌቾ በጣም ወድጄዋለሁ ስራህን ለብዙ ሰው ሼር ያደረኩልህ ነው የምትለው ሰው ይሄ ፕራንክ ሊሆንኝ ይችላል እንግዲህ ነግሬያቸዋለሁ በጣም ለፍቼበታለሁ ብሏል በጣም የሚጠብቀው ክሊፕ ነው በጣም ብዙ ገንዘብ አጥፎበታል ስለዚህ የተሰረቀም ይመስላል ቀጣዩን አብረን እንመለከታለን አብራችሁን ቆዩ ጌቾ ሰላም ነው ዲስነ በጣም ነው የማይጠይቀው ሙዚቃችን ሁሌ ነው የማዳመጣቸው በጣም ነው ደስ የሚለኝ ያም ስራዎች ነው ታይ ደሞ አሁን አዲስ አወጣው በጣም ወደድኩ በጣም ብዙ ነው ያየ በጣም ወድጄ ወይ በጤን ልጅ ባገኘው በቃ ከነሱ ጋር ስራ ብሰራ ምናምን ይሄ ነበር ዳቃጣን እዚህ ስመጣ አገኘሁ ኦኬ ዩቲዩብ ላይ ተለቀቀው ያንሽ ምን ይባል ቻናል የሆነ ጓደኛዬ ነው እንደውም የለቀቀው እና ዳቃጣን ሳይው በጣም ነው ስራ ደሚለው ኳሊቲው እና በጣም ነው ደስ የሚለው ለመሰለሽ እንደዛ ያልቻለ ይሄ ስራ ገና አልወጣምና ኦኬ አንቺ ጋር እንደዛ የሚያወራት የለም ችግር የለውም ጓደኛዬ ይሽዋል ምናልባት ማናገር ይችላል እሱ ምክንያቱም ይሄ ስራ ገና አልተለቀቀም አልተለቀቀም እንዴ ገና አልለቀቀም ለዛ ነው ግራ ስለገባኝ አይ እኔ ደግሞ አንተ የለቀቀው ነበር መሰለኝ ከዛ ጓደኛዬ ነው ጭራሽ እና ደግሞ ሙዚቃም ገና ይሄ መጀመሪያ ነው ከዚህ በፊት ሾው ላይ ነው የምንሰራው ሾዎችን እናም በጣም ደስ ይላል ሶ አሁን ሙዚቃውን ስትይኝ ጊዜ ትንሽ አሁን ግራ የተጋባ ስሜት ውስጥ ነው ያለሁት ኦኬ ምን ቻናል ነው የተለቀቀው? የሆነ ዩቲዩብ ቻናል አይ ነውና ጓደኛዬ ነው የለቀቀው እንዳጋጣሚ አውርጄው እንደው ከላሳ የራስ ጓደኛ? አዎ እኔ የማውቀው ልጅ ነው። ስለዚህ እሱ ማናገር ይችላል? ትችላለሽ። ደደውለት ነው? እሺ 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 ሄሎ ሄሎ ሰላም ነው እንዳጋጣሚ ጌችን አግኝቼው ነበርና ቪዲዮ እንዴት ነው እንደዚህ ተለቀቀው ምናምን ብለ ሊያናግር ፈልጎ ነበር ምን አልሽ ጌች ቪዲዮ እንዴት ተለቀቀ ምናምን ብለ በጣም ነው የወደድኩት ቪዲዮ ከሚያልኩት አገናኝ ብሎ ይነበር እሺ አገናኝ ሄሎ ጌች ሰላም አለካ እንዴ ነህ አለው እግዚአብሔር ይመስገን አለው ወንድሜ ይቅርታ አጋጣሚ ነው አሁን የሆነ ስራ አንድ ሙዚቃ ጓደኛዬ ነው ለቀቀው ምን ነገር ስታወራ የሰማሁትና ሸከ ሸከ ቪው ሸከ ሽኮታል ሸከ ሽኮታል አም ዲያስፖራ ባይ ዘ ዌይ እሺ ከየት አግኝተኸው ነው አለቃ እሱን ነገር ማወቅ ስለፈለኩ ነው በጣም ይቅርታ ወርጀው ነው ስራውን ንጌች በጣም ስለወደድከው በጣም አመሰግናለሁ ግን ወደደ ሳይሆን ዋናው ነጥብ ይሄንን ስራ ከታገኘው ምክንያቱም ገና ለቀቁት ስራው አልቆ ገና ሰው ሽጦልኝ እኮ ነው ንጌች በአካውንት እኮ እየተነጋገርኩ ነውና በምን አይነት መንገድ ልታገኘው ቻለ አይ በአካውንቱ እኮ ጓደኛ 50 ሺህ ብር እኮ አስገብቼለት ነው የላከልኝ ስራውን ቴሌግራም ላይ የስለየትኛው ጓደኛዬ ነው የምታወራው እና ደግሞ ገንዘብ ምናምን ነገር እኔ አሁን ስለዚህ ምንም አቀው ነገር የለም ቪው አሪፍ ነው ያንተና ምንድን ነው የሚባለው ቪው በጣም አሪፍ ነው ባይ ዘ ዌይ ጌቺ በጣም እየሄደ ነው ሄሎ እሺ አሁን ስለዚህ ጉዳይ ተነጋግረን ማውራት እንችላለን አሁን ቪው ሄደ 50 ሺህ ብር አስገባው ምናምን ይሄ የምታወራቸው ነገሮች እንዳለ ለኔ ምንም ነጥብ የላቸው ገብቷል አረቀ ስለዚህ ማውራት ካለብን ወይ በአካል ቁጭ ብለን እናውራ እንዴ ገና ያልተለቀቀ ስራ አንስቶ በራስ ተነሳሽነት ዝም ብሎ መልቀቅ ይሄ ተገቢ ነው ብዬ አላስብም ስለዚህ ተገናኝተን ማውራት ምን ይችላል ከሆነ ስለዚህ ነገር እናውራ አሃ ኦ ካንት ሳትነጋገሩ ነው እንዴ ለኔ የሸጠልኝ እኔ ምንም ማቀው ነገር የለም ለመሆኑ ቆይ ማን ነው አንተቶ የሸጠ ወይ አንተቶ ስለሰጠን ሰው ነገር ነው ዘኪ ነው አንተ ጓደኛ እሺ አሁን እንዴት ማድረግ እንችላለን?
እንዴት እናጥፋው? በደንብ እየታየ በደንብ ፕሮሞሽን እየሰራው ነው። አሁን አንተ ስለምትሰራው ፕሮሞሽን ይሁን ለምንም የሚመለከተኝ ነገር የለም ወይ በአካል ተገናኝ። እኔ ላንተ ነው እኔ ላንተ ነው። ወይ ምንድነው የሚባለው ያንተ ቻናል? እኔ አሁን ስልኬ ላይም ገብቼ ቼክ አረጋዋለሁ። እኔ ላንተ ነው። ቴሌግራም ላይ ብዙ ለልጆች ሼር አድርጋለሁ። አሁን ፖስት ላደርግ ነው ፌስቡክ ላይ ሊንኩን ለ እሺ ስልክህን ከሷ መውሰድ ይችላል? እሺ እሺ ወይ አንድ ይቅርታ እኔ ናውራኝ። እሺ እኔ ደግሞ ማናጀሩ ነኝ። አክቹሊ ስራውን ወድጄዋለሁ። ምንም ብትለኝ ብትለኝ ማህበር ነው እንዴ? ቆይ ይሄንን ነገር አልገባኝ። አይ ስራውን ታውራይ ነበረው ማለት እሱ ደግሞ ሌላ ሰው ነውና ስራውን በጣም ስለወደድኩት አላወርደውም። ጭራሽ ዛሬ ጭኗለሁ እየደጋገምኩ። ምክንያቱም ስራው በጣም ነው የወደድኩት። በጣም ለኔ ያለው ወደድከው አልወደድከው የራስህ ጉዳይ። ወይ ይሄንን ነገር ተገናኝተን ማውራት ምንችል ከሆነ እናውራ። በጣም ወጪ ስለወጣበት ደስ ብሎኝ ነው ቆይ ጫንኩት። እሺ እሱን ይወል ስራውን ስለወደድከው አመሰግናለሁ። ግን አላወርድም። ምን ስለሆንክ ነው የማታወርደው? እኔ በጣም ስራውን ወድጄዋለሁ። አሁን ስላለበት አወርደዋለሁ። ስራውን ወድጄዋለሁ በጣም። አሁን ይወል ማውራ ነገር ይገባሃል? ግን ስራውን ስለመውደድ ስለአለመውደድ እኔ የሚመለከተኝ ነገር የለም። ግን ወደ ሳይሆን በግዴታ አወርደዋለሁ ይሄንን ስራ። ፌስቡክ ላይ እሺ ልድገመው አንድ ይቅርታሽ እንደማደርጋለሁ። ይቅርታ ወንድሜ። እምለውን ነገር ግን እየገባህ ነው? እምለው ነገር እየገባህ ነው? አዎ። ይሄ ስራ ገና ያልተለቀቀ ነው። እንዲህ ሆነ ጓደኛ አንጥቶ ሸጦልኛል አልክ። አዎ ለቀቀው። ሚቲንግ ላይ ሆነን ነው እያወራን ያለ ነው። በጣም እየሰማው ነው። ሁሉም እየሰሙት ነው። እንዴ እያለ ነው። ሰምተዋል አለቃዬ? እንዴ እያለ ነው። ሰምተዋል? ሄሎ። እሺ ይሄ 4000 ሰብስክራይብ ባንድ ያገኘ ነው ቪዲዮ። እሺ ወይ በአካል ተገናኝተን ማውራት የምንችልበትን ነገር ማመቻቸት ከሆነ እንደዛ እናድርግ። ይሄን ነገር አስተዋልኩ። በልጅቷም ስልክ ነው ማውራ ቆማ ነው ያለችው እሷ። ተንኮላ ስልክህን ወስጄ ማውራት የምንችል ከሆነ ይሄንን ነገር እናውራ። እሺ አሁን የምታወራቸው ነገሮች ሁሉ ምንም ግራ ያጋባል። ዝብርቅርቅ ያለ ነገር ነው የምታወራኝና ይሆን አንድ ነጥብ የሚያነሳ ነገር እንኳን ያወራው ነገር የለም። አርት እኔ እየጠየቅኩ ያለሁት ይሄን ስራ እንዴት አገኘኸው አንድ ጥያቄ። ሁለተኛ ነገር ደግሞ ያንተ የቻናል ስም ምንድነው? ዛሬ ተገናኝተን ቁጭ ብለን ማውራት እንችላለን ወይ? አርቱ የህዝብ አይደል እንዴ? የህዝብ አንድ አርቱ ሙዚቃው የእኛችንም ነው። ለህዝብ አንድ የሰራው የኛም ነው ዘፈኑ ያንተ ብቻ አይደለም። ባንዲራውን ስላየሁት ነው የጫንኩት እንጂ እኔ ባንዲራ ባይኖር ጭኖ አለው እንዴ? አዎ ባንዲራውን ስላየሁ ነው የጫንከው? በቃ የኛ ነው ብዬ ነው፣ ሀገሬ ነው ብዬ ነው። በጣም አሪፍ። እስከ ዛሬ ስንት ሰው አርቲስት ባንዲራ ያለበት ክሊፕ አይተጭናል? አልተጫናል። ምን አይነት ነገር ነው የምታወራው? ለምን መተን አናወራም? አንድ የት ነው መጣ? እኔም እሱን ነው እያልኩ ያለሁት። መተን እናወራ ከሆነ እናውራ። ሰው አቁሜ ነው እያወራ። በቃ ልጅቷም ትጠብቀኝ። መጣው ልጅቷም ትጠብቀኝ ትጠብቀኝ አብራ መጣው። በዚህ ስልክ ደውላለሁ። ሄሎ። እሺ ስልኩ ማግኘት ይችላል? አንደኛ ስጣት አለ መጣው ነው ምናምን ከልጅቷ ጋር ሆነ ጠብቀኝ ምናምን ነገር እያለ ነው። እሺ እንጠብቀኝ። እሺ ቻናል ውስጥ ወይ ቻናል ውስጥ እኔም ዛሬ ነው እንዳጋጣሚ አይቼው እንትን ያልኩትና በጣም አሪፍ ነበርና ተመችቶኝ ነው ነው ሼር ያደረኩት። ዳውንሎድ አድርገው ነው ማለት ነው። ታዲያ ዳውንሎድ ያደረግሽበት ቻናል ስም የለው ወይ? ስልክሽ ላይ የለም ቪዲዮ? ቪዲዮ አለ ላሳየ? ማግኘት ይችላል? ቪዲዮ ላሳየ ከፈለክ ነው። ይሄ በጭራሽ ሊሆን አይችልም። ለምን ሊሆን አይችልም? ወይ የቅርብ ያለ ሰው ይሄንን ቪዲዮ ወይ እናንተ አካባቢ ተቀባብላችሁታል እንጂ ይሄ ገና ከስቱዲዮ የወጣ ሳምፕል የሚል ያለበት ነው። ኦፊሻል የተለቀቀ እንኳን አይደለም። እንግዲህ እኔ ይሄን ስለዚህ በምን አይነት መንገድ ወይ ደውላለች? ነበረ አንድ የሚወጣ ስራ አለ። የማን? የኔ ስራ።
እሺ በኩል እንዳገኘችው አላቀም አጋጣሚ ነው አግኝታኝ የምታወራኝና አዲስ ነገር ሙዚቃ ትላንትና እያየሁ ታውጃለች ገና አላቀቁት አንደኛ ነገር ሙዚቃ ውስጥም ሰው አያውቅም በሾዎች ፍዘላ አዎ በእግዚአብሔር በእውነት እና አሁን ገና አለቀቅ ነው ገና አለቀቅ ነው ስልኳ ላይ ራሱ አሳየችኝ ግን በጣም የሚያናደው ነገር ስልኳ ላይ ያለው ቪዲዮ ገና ለግብይት የምትነጋገርበት ለመነጋገር ኬት ዩ ላይ ነው ያገኘሁት እና በጣም ስራውን ወድጃው እንዳጋጣሚ ያገኘሁት እና እየነገርኩት ነበረ እኔ ራሱ ለብዙ ሰው ነው ሼር ያደረግኩት ይኸውልሽ አሁን ምን እናደርግ መሰለሽ ነገሩ በጣም የሚቀለው ቆመ ጠብቃት ብሎኛል አንድ ላይ ከእሷ ጋር ሆነ ጠብቀኝ እያለ ደውይለት አላነሳለኝ እኮ ማንሳት አለበት ማንሳት አለበት በጣም ይቅርታ እንጂ ላይ እየጮ ችግር የለም ጓደኛዬ ነው ስላልሽ ይሄ በጣም ትልቅ ወንጀል ሆነ አላነሳው Get you Sarah Get you በጣም ይደርኩ ስራ ነው በጣም ለፎበስ ላልኝ እኮ ነው ጉዳረኩ ግጭ ጉዳረኩ ምን ተሰማ ፉካል ተናገረ ተናደ ተቀጠፈላችሁ ማለት ነው እኔ በሌላ ሰው ምን አደረኩ ሲያወራ ነበር ግጭ አስጊ ነበር ሲያወራ ነበር ወይ በስልክ ሲያወራ ምንም ማድረግ አይቻልም ይቅርታ በእውነት እጅግ በጣም ይቅርታ በጣም እግዚአብሔርን በጣም ይቅርታ በጣም ይቅርታ ነው አይ ነው እግዚአብሔርን እስፋ ላይ መጮህ አይ ቪዲዮ እንደልጭ ባይዘው ያው ይሄ ገና የሚወጣ ቪዲዮ ነው ቶሎ እንደልጭ ባይዘ ለጌ ለአስጌ ማለት ነው የሚወጣበትና አንድ ስቴፕ ጀምራልኛላ አስጌ ግን ወደው አላ ክሊፉን ይሄው አሳይ ይቻላል ወስ አስጌ እንደዚህ ያስገልኝ በእውነት ገዛ ፍሬዝ አገኝ ግን ተገኝቻለሁ እና እግዚአብሔር ወደ እንደልጭ ይቺ በጣም ነው ነው ቀደም ግን ስታወሪኝ ለብዙ ሰው ሼር አድርጌዋለሁ ብለሽ የሆነ እሺ ቤተሰቦች ይሄን ፕራንክ የሰራሁበት ምክንያት ማለት ምን ወሰደ ሲልክልኝ ቪዲዮን በጣም ወጪ እንደወጣበት ምናም ብዙ ነገሩ ይናገራል ቪዲዮ በጣም ሃይ ኳሊቲ ነው የተሰራውና ከዛ ከላይም ብሎ ቴክስት ላከልኝ መስል አደረገ ማይኩ ካንቶች እንደወጣ ሲለኝ አንደኛ ጭራሽ ፕራንክ ማሳበ ሰጠው እንዴ አልደወልክም ሌላ ሰው ጋር ማንጋ በቃ ጭራሽ ዲኒኛ ሐሳቡን እየሰጠውት የፕራንክ ወንድ ነህ እግዚአብሔርን ወዳለሽ ማሽ ነው የሚለቀቀው ማሽ ነው የሚለቀቀው በሚቀጥለው ሳምንት አርብ ወቅዳሜ ብለና እክለኛው እንግዲህ ይቺ ካስደነገጥኩ አይቀርም ያው ፌቨርም ባይሆን ያው የዘፈኑ የዩቲዩብ ቻናል ሊንክ በቃ አስቀምጫለሁ ዲስክሪፕሽን ላይ በዚህ ለካስ አስጌኒንም በላ አስጌ ግን እግዚአብሔር በጣም ነው የሚገርመው ማለት አወራሩ ደስ ይላል አንደኛ ጭራሽ አልተበኩም እና ደግሞ ማለት ነው ወዳለሁ መስፈራ እኔ ወዳለሁ እቺ ሪስፔክት ይሄን ይመስል ነበር ቤተሰብ ፕራንካችን ቴንክ ዩ ግን በኋላ ቪዲዮን ሳይሆን ማመሰግናለሁ ኢመቻችሁ